ሁለት ግጥም አቀርባለሁ አንደኛው ከእውነትን ስቀሏት መጽሐፍ ነው አንደኛው ያልታተመ ነው የሳት ልጅ አመድ ነው ባባት ባያቶቼ ዘመን አያሌ ድንቅ ነበርና በነደደቶን ተጥለው አንዳችም አልሆኑምና ካለቱ ላይ ውሃ ሲፈልቅ መና ከሰማያት ሲወድቅ ባህር ከፍለው ሲሻገሩ በታምራት ብዙ ኖሩ ብዙ ሰሩ እኔም የልጅ ልጃቸው በትረ ሙሴን ያስኩና ታሪኬን እንዳሳያቸው አገር ምድሩን ውጣ ብዬ ሳር ቅጠሉን አስከትዬ ከኮረብታዋ ስር ቆሜ ድምጽ ማጉያ ተሸክሜ አንተ ኮረብታ ከፊቴ ዞር በል ብዬ ገሰጽኩት ኮረብታ የነበረውን ተራራ ሲሆን አየሁት ሊገለኝ ህዝቡ ሊገለኝ አሁን ወደዛኛው አገር ቤት ልንሄድ ነው እያለኝ የተዘጋው መዝገብ ትላንትና ሞቼ ይቺን አገም ጠቀም ዓለምዬን ትቼ ጠጅና ረቂዋን ጫትና ጠላዋን ሲጋራ ካርታዋን ህይወት አበባዋን ማዓዛዋን ትቼ ዓለምዬን ትቼ ሮዚና ናርዲን አልጋነሽን ትቼ አዛኑን ድብርቱን መከራ ጭንቀቱን እብሪትና ጸቡን ፍቅር ጥላቻውን ድብልቅልቅ ኑሮውን ያናስረሽ ምቹን ሳቁን ሁካታውን እየየ ዋይታውን ጮፔ ዳንኪራውን አሸሸ ገዳሙን ያን ዓለም ዘጠኙን እንዳለቀ ሸሚዝ እንደ ኮታው ልቄ ኮልፊያ ጠናተራ አራዳን ርቄ ትላንትና ሄድኩኝ ስፍራዬን ለቅቄ እንቁላል ፋብሪካ ወይሪ በከንቱ እነገዳም ሰፈር ሰባተኛ ዋሬ አይዶሮ ማነቂያ ቻው ቻው ፖፖላሬ ባይውቤ በረሃ ቀቢዋ ሰፈሬ እድሬን ሳልከፍል እቁቤን ሳልበላ የኑሮዬን ሽንቁር ቀዳዳ ሳልሞላ ህመምተኛ እናቴን አንድ ቀን ሳልጠይቅ ትንሽ ለልጆቼ ምናምን ሳልሰንቅ ያቺን ደሃ ሚስቴን ወይ ሳላስጠነቅቅ አረቄ ልፌ እንደተጋደምኩኝ ደህና ሁኑም ሳልን ሾልክ ያመለጥኩኝ ለማንም ሳረባ ንስሐ ሳልገባ ከሰው ሳልግባባ ትልቅ ልጄን ሳልድር ትንሿን ሳልመክር እኖራለሁ እያልኩ እኖራለሁ ገና ስንትም አስበው ሰው ጫርኩኝ ትላንትና መልኩ እጅግ ደስ የሚል መልአክ ከኔ መጥቶ ነፍስና ስጋዬን በአግባቡ ለይቶ ይዞኝ ሄደ ከላይ ከታላቁ ሰማይ ወዳጅ ጓደኞቼ ያረቄና የሻይ በሉ እንግዲህ ባይ ባይ ሁንዱምቱ ነጋቲ ኦሮማይ በሉ እንግዲህ ጉድባይ ኋላ እኔና መልአኩ ፈታ እያልን ዘና እየተሳሳቅን ስንሄድ በጎዳና አንድ አስፈሪ ፍጡር በአቋራጭ መጣና እያገላበጠ አቅፎ ሳመኝና ስጋ እንዳየች ውሻ ፊቴ እየዘለለ መልአኩን ቀርቦ አንተ ልጄን አለ ሁለቱ ተፋጠው ተሟግተው እንደ ድንበር መሬት ይገባናል ብለው ተፋጠው አላግባብ ታይሜን በማቃጠላቸው ከሚጨቃጨቁ መልሱኝ አልኳቸው ገለባና ፍሬው ሲወቃ ያው በመጨረሻ ክርክሯ በቃ እኔ አራዳው ልጅ የወንኩት የሳል ልጅ ትንሽ ጽድቅ በጤ ተገኘልኝና ሲኦል እንዳልገባ ተፈረደ ደህና ግን ደግሞ ኃጢአቴ በጣም ስለበዛ ገነት እንዳልገባም ታግጃለሁ ከዛ ከሲኦል እንዳልሄድ ጽድቅ ተገኘልኝ ገነት እንዳልገባ ኃጢአቴ በዛብኝ የኔ መዝገብ ቀርቦ ውሳኔው መጣልኝ ፋይሌ ተዘጋ ፍርዴም ተበየነ በገነት በር ላይ ቆሜ እንድቀር ሆነ አሁን እንዲህ ብለው ነው በኔ
አታዋረዱት ሲኦልም አይውረድ ገነትም አታግቡት እንደ ጓጓ ይቅር በሩ ላይ አቁሙት